ጤና ይስጥልኝ ውድ የአዲስ አበባ ተከታታዮች፣ ይህ ትኩስ አጫጭር መረጃ የምናደርስበት ሰዓት ነው። ዋና ዋና መረጃዎቹን በማጋራት ወደ ዝርዝሩ ወስዳችኋለሁ። ኢትዮጵያ የገንዘብ ኖት መቀየር አለባት በማለት የባንኮች ማህበር መንግስትን ጠየቀ። ጾታውን ቀይሮ ሴት መስሎ በመቅረብ ከአንዲት ግለሰብ ላይ 103,000 ብር አታሎ የወሰደው ተጠርጣሪ በቁጥጥር ስር መዋሉን አርቲስት ታማኝ በየነ የመጀመሪያ 11.5 ሚሊዮን ብር የህክምና እቃዎች እርዳታ ለዶክተር ሊያ ታደሰ ማስረከቡን፣ በመጨረሻም ታዋቂው የሲቪል መብት ተሟጋች ጄሲ ጃክሰን የአሜሪካ ኮንግረስ የህዳሴ ግድቡንና ግብፅን በተመለከተ ኢትዮጵያን የሚደግፍ የውሳኔ ሀሳብ እንዲያሳልፍ መጠየቁን እንነግራችኋለን። እስከ መጨረሻው ተከታተሉን። ወደ መጀመሪያው መረጃ ልውሰዳችሁ። ኢትዮጵያ የገንዘብ ኖት መቀየር አለባት በማለት የባንኮች ማህበር መንግስትን ጠየቀ። አሁን በስራ ላይ ያለውን የገንዘብ ኖት እንዲለወጥ የኢትዮጵያ ባንኮች ማህበር ለመንግስት መጠየቁን አስታውቋል። ማህበሩም በአሁኑ ወቅት ከ113 ቢሊዮን ብር በላይ ከባንክ ስርዓት ውጭ መሆኑን አስታውቋል። በዚህ ምክንያት ኢትዮጵያ የገንዘብ ኖት ብትቀየር የተሻለ ነው በማለት የባንኮች ማህበር ጠይቋል ነው የተባለው። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ትላንትና በሰጡት መግለጫ ለግለሰብ በቀን እስከ 200,000 እና በወር ደግሞ እስከ 1 ሚሊዮን ብር በጥሬ ገንዘብ ማውጣት ሲፈቀድ፣ ለኩባንያዎች ደግሞ በቀን እስከ 300,000 ብር እና በወር እስከ 2.5 ሚሊዮን ብር ድረስ በጥሬ ገንዘብ። መመሪያውን ጥሶ የተገኘ ባንክም ከፈጸመው ክፍያ የ25% ጥብቅ ቅጣት እንደሚፈጸምበትም ተናግረው ነበር። መመሪያው በሁሉም ባንኮችና አነስተኛ ጥቃቅን የፋይናንስ ተቋማት ላይ እንደሚተገበርም ታውቋል። መመሪያውን ለመፈጸም ከሁሉም ባለድርሻ አካላት ጋር ውይይትና ስምምነት መደረሱም ይታወቃል። ለመስረቅ ወይ ለማታለል ለዓላማው ማስፈጸሚያ ወደሚረዳው ጾታ ቀይር ቢባሉ ምን ይሰማዎታል? መቼም አጃይብ እንጂ ሌላ አያሰኝ። ጉዳዩ እንዲህ ነው። በመዲናዋ አራዳ ክፍለ ከተማ አንድ ግለሰብ ገጽታውን ቀይሮና ሴት መስሎ በመቅረብ ከአንዲት ግለሰብ ላይ 103,000 ብር አታሎ ወሰደ ይለናል የአዲስ አበባ ፖሊስ ኮሚሽን ዘገባ። ቺና በሚል ስም በሴት ጾታ የሚጠራው ግለሰብ በሜካፕ እና በሌሎች ነገሮች ራሱን የሴት ገጽታ ላብሶ ሲንቀሳቀስ እንደነበረ እና ኳታር እና እንግሊዝ ሀገር እንደኖረ አረብኛ እና እንግሊዝኛ ማቀላጥፎ እንደሚናገር የፖሊስ ምርመራ መዝገብ አመልክቷል። እናም ከዕለታት አንድ ቀን የግል ተበዳ የሆነችው ኢየሩሳሌም ሰለሞን በጓደኛው አማካኝነት ቺናን እንደተዋወቀችው እና ወደ ውጭ ሀገር ወስዶ ስራ እንደሚያስቀጥራት የነገራት መሆኑን በአራዳ ክፍለ ከተማ ፖሊስ መምሪያ የራስ ደስታ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ታምሩ መሮ ገልጸዋል። ጉዳዩ እስኪሳካ ድረስ ግን በጋራ ሱፐርማርኬት ከፍተው እየሰሩ እንዲቆዩ ጠይቋት እንደነበረ ተናግረዋል። በተፈጠረው ቅርርብም ቺና ከአከራዩ ጋር እንዳልተስማማና ሌላ ማረፊያ ቤት እንደሚፈልግ ሲያማክራት፣ ኢየሩሳሌምም በአራዳ ክፍለ ከተማ ወረዳ 4 በተለምዶ ዘበኛ ሰፈር ተብሎ በሚጠራው አካባቢ በሚገኙ ወፍቴኒ ፔንሲዮን ይዛው መታ እዚያ እንዲያርፍ ማድረጓን መርማሪው አስረድቷል። በጋራ ሱፐር ማርኬት ለመክፈት የተነሳውን ሀሳብ በተመለከተም ቺና ኢየሩሳሌምን ብር እንድታመጣ ሲጠይቃት ከተለያዩ ሰዎች በብድር ያገኘችውን 103,000 ብር የቀረውን እኔ ጨምርበታለሁ ብሎ ይቀበላታል። ከዛም በኋላ ከፔንሲዮኑም ለቆ ወጣ፣ ስልኩንም ዘጋ። እሷም ለፖሊስ አመለከተች። ፖሊስም ክትትሉን ቀጠለ። በስተመጨረሻ ቦሌ ሩዋንዳ አካባቢ ተያዘ። የሴት ገጽታ ተላብሶ የተያዘችው ቺና በፖሊስ በተደረገው ማጣራት ወንድ ሆኖ ተገኝቷል። የግል ተበዳይ እስከ መጨረሻው ሰዓት ድረስ ቺና ሴት እንጂ ወንድ መሆኑን በፍጹም አላወቀችም ነበር ይለናል ዘገባው። ሆኖም አሁን በተፈጸመው የማታለል ወንጀል ዙሪያ ምርመራ እየተጣራ ይገኛል ብለዋል መርማሪ ዋና ሳጅን ታምሩ መሩ። እናም ለስርቆትም ሆነ ለማታለል በዚህ ምድር ያለውን ሁሉ አማራጭ ይጠቀማሉና መጠንቀቁ አይከፋም መልእክታችን ነው። ታዋቂው የሲቪል መብት ተሟጋች ጄሲ ጃክሰን የአሜሪካ ኮንግረስ የህዳሴ ግድቡንና ግብፅን በተመለከተ ኢትዮጵያን የሚደግፍ የውሳኔ ሀሳብ እንዲያሳልፉ ጠየቁ። ጄሲ ጃክሰን በኮንግረሱ ለጥቁር ኮከስ ቡድን መሪ ግብፅ ሰሞኑን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአባይን ወንዝ በተመለከተ ስላስገባቸው ሰነድ ደብዳቤ ጽፈዋል። በደብዳቤያቸውም ኮንግረሱ ናይልና ግብፅን በተመለከተ ኢትዮጵያን የሚደግፍ የውሳኔ ሀሳብ እንዲያሳልፍ ጠይቀዋል። አያይዞም ግብፅ በናይል ወንዝ አጠቃቀም ላይ ከዚህ በፊት ያለ ኢትዮጵያ ይሁንታ የተደረሰ የቅኝ ግዛት ስምምነቶችን ለመተግበር ትሞክራለችም ነው ያሉት። ለአብነትም በፈረንጆቹ 1929 እና በ1959 የተደረሱ የቅኝ ግዛት ስምምነቶችን ጠቅሰው ስምምነቶቹ ግብፅና ሱዳን ያለ ኢትዮጵያና ያለ ሌሎች የናይል ተፋሰስ ሀገራት ይሁንታ የተፈረሙ መሆናቸውን ጠቅሰዋል።
ከዚህ ባለፈም ግብጽና ሱዳን በናይል ወንዝ ላይ ያንበሳው እንደሻ በብቸኝነት እንዲይዙ የሚያደርግና ዓለም አቀፍ ድንበር ተሻጋሪ ወንዞችን በተመለከተ የተደረሱ መሪዎችን የጣሰ መሆኑን አጽንኦት ሰጥተዋል። ጄሲ በደብዳቤያቸው እንዳሰፈሩት ግብጽ ኢትዮጵያን ሳታማክርና ሳታወያይ ናይል ወንዝን ተጠቅማ የአስዋን ግድብ መገንባቷንም ጠቅሰዋል። ኢትዮጵያ ከናይል ወንዝ 85 በመቶ ድርሻ ታዋጣለች ያሉት ጄሲ ይሁን እንጂ የተፈጥሮ ጸጋዋ የሆነውን የአባይ ወንዝን እንዳትጠቀም ግብጽ የምትከተለው አካሄድ ከህግም ሆነ ከሞራል አኳያ ተቀባይነት የሌለ ነው ብለዋል። በተጨማሪም የአሜሪካ መንግስትና የዓለም ባንክ በግብጽ ላይ የኢትዮጵያ ተፈጥሯዊ ጸጋዋን የመጠቀም መብቷን ታሳቢ ያደረገ ውሳኔ እንዲያሳልፍም ነው የጠየቁት። ካይሮም አሁን ላይ አሜሪካና የዓለም ባንክን በመጠቀም በሌሎች የተፋሰሱ ሀገራት ላይ የቀኝ ግዛት ውል ለመጫን እየሞከረች መሆኑን በደብዳቤያቸው ጠቁመዋል። ከዚህም አንጻር የአሜሪካ መንግስትም ሆነ የዓለም ባንክ የአደራዳሪነት ሚና እንደሌላቸው በማንሳት አሜሪካም ከቀኝ ግዛት ውል እቅድ ልትወጣ ይገባል ሲሉም ጥሪ አቅርበዋል። ዓለም አቀፍ ትብብር ለኢትዮጵያውያን መብት ግሎባል አሊያንስ ለጤና ሚኒስቴር 11.5 ሚሊዮን ብር የሚገመት የኮሮና ቫይረስ መከላከያ ግብዓቶችን ድጋፍ አደረገ። የጤና ሚኒስትሯ ዶክተር ሊያ ታደሰ ለተደረገው ድጋፍ አመስግነው ድጋፉ ቫይረሱን ለመከላከል ለሚደረገው ጥረት ከፍተኛ አስተዋጽኦ እንዳለው ተናግረዋል። የድጋፉ ኮሚቴ አስተባባሪ የሆኑት አቶ አማ መኮንን በበኩላቸው የተደረገው ድጋፍ የፊት መሸፈኛ ማስኮች፣ ጓንቶች፣ የእጅ ንጽህና መጠበቂያዎች፣ የመመርመሪያ መሳሪያዎችና ሌሎች መከላከያ መሳሪያዎች እንዳሉበት ገልጸዋል። ድጋፉም ተጠናክሮ እንደሚቀጥል መናገራቸውን ከሚኒስትሩ ያገኘነው መረጃ ያመለክታል። በመጨረሻ በአዲስ አበባ ከተማ ዓለም አቀፍ ደረጃውን የተበቀ መስጂድ ግንባታ ለማካሄድ መሰረት ድንጋይ ተቀመጠ። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ አዲስ ለሚገነባው ዓለም አቀፍ መስጂድ 30 ሺህ ካሬ ሜትር ቦታን በማስረከብ የመስጂዱን ግንባታ አስጀምረዋል። በዛሬው ዕለት የመሰረት ድንጋይ የተቀመጠለትን መስጂድ ጨምሮ በከተማው ለሚገኙ 70 መስጂዶች የይዞታ ማረጋገጫ ካርታ ኢንጂነር ታከለ ኡማ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ተቀዳሚ ሀጂ ሙፍቲ ዑመር እንድሪስ እና ለአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዚዳንት ሼክ ሱልጣን አማን አስረክበዋል። ይህ ዓለም አቀፍ መስጂድ የግንባታ ቦታ ለሙስሊም ማህበረሰቡ የተሰጠ የኢድ በዓል ስጦታ ነው ያሉት ኢንጂነር ታከለ ከቀናት በኋላ የሚከበረውን ኢድ አልፈጥር በዓል የእንኳን አደረሳችሁ መልእክት በማስተላለፍም በዓሉን በመረዳዳትና እርስ በርስ በመደጋገፍ ማክበር እንደሚገባም ጨምረው ገልጸዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሀጂ ሙፍቲ ዑመር እንድሪስ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ ኢንጂነር ታከለ ኡማና የለውጡ አመራሮች ላይ ላደረጉት አስተዋጽኦ ምስጋናቸውን አቅርበዋል። ባለፉት 24 ሰዓት ውስጥ በተደረገው 3460 የላብራቶሪ ምርመራ ተጨማሪ 24 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር ገልጿል። እስካሁን በአገሪቱ ቫይረሱ የተገኘባቸው ሰው ቁጥር 389 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 18 ወንድና 6 ሴቶች ሲሆኑ ሁሉም ኢትዮጵያውያን ናቸው። እድሜያቸው ከ4 እስከ 57 ዓመት መሆኑም ተገልጿል። ቫይረሱ በምርመራ የተገኘባቸው 9 ሰዎች ከአዲስ አበባ፣ 5ቱ በበሽታው ከተያዘ ሰው ጋር ግንኙነት ያላቸውና 4ቱ የውጭ ጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው፣ 7 ሰዎች ከትግራይ ክልል፣ 4ቱ የውጭ ሀገር ጉዞ ታሪክ ያላቸውና 3ቱ ደግሞ በበሽታው ከተያዙ ሰዎች ጋር ግንኙነት ያላቸው። ከነዚህም ውስጥ 1 በመቀለ ለይቶ ማቆያ ያለ ሲሆን 6ቱ ማይካድራ ለይቶ ማቆያ ያሉ ሰዎች ናቸው። እንዲሁም 8 ሰዎች ከአማራ ክልል ሁሉም የውጭ ሀገር ጉዞ ያላቸውና መተማ ለይቶ ማቆያ ላይ መሆናቸውን ጤና ሚኒስትሩ አስታውቋል። በሌላ መልኩ በትላንትናው ዕለት 2 ሰዎች ከአማራ ክልል ከበሽታው ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 122 ደርሷል። እስካሁን በቫይረሱ ተይዘው በለይቶ ማቆያ ውስጥ ሕክምና ላይ ያሉ ሰዎች ቁጥር 260 ሲሆን በጽኑ ሕክምና ላይ የሚገኝ ሰው የለም ብለዋል። በኢትዮጵያ እስካሁን በአጠቃላይ 65760 የላቦራቶሪ ምርመራ ተከናውኗል። ሲዳማ ወንድም እህቶቼ እንኳን ለፍቼ ጨምበላላ በዓል በሰላም አደረሳችሁ በማለት ምኞቴን እገልጻለሁ። በዓሉ ጊዜው የሰላምና የልማትና የጤና እንዲሆንላችሁም እመኛለሁኝ። መረጃችን ይህን ይመስል ነበረ። ስላዳመጣችሁን እናመሰግናለን። ሼር፣ ሰብስክራይብ፣ ላይክ በማድረግ ቤተሰብ ሁኑ። አዲስ አበባ ቤተሰብ ሁኑ። እናመሰግናለን። መልካም ምሽት፣ መልካም አዳር በያላችሁበት። ጤና ይስጥልኝ።